ሰላም ሰላም የቻናላችን ተከታታዮች እንደምን ከረማችሁ? ዛሬም በአዲስ ክፍል 3 ዝግጅት ተመልሼ መጥቻለሁ። በአንድ ክፍል 1 ዝግጅታችን Assumption of Binary Regression ለማየት ሞክረናል። ክፍል 2 Bivariate and Multivariate Analysis using SPSS እንዴት አናላይዝ ማድረግ እንደምንችል ለማየት ማሳየት ሞክሬያለሁ። በዛሬው ትምህርታችን ደግሞ ላሳያችሁ የምሞክረው interpretation of odd ratio እንዴት ኢንተርፕሬት ማድረግ እንችላለን የሚለውን ላሳያችሁ ሞክራለሁ ማለት ነው። ቻናላችን አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በተጨማሪም የተለያዩ ስታስቲክስ ሶፍትዌሮችን ኮንሰልታንሲ የምትፈልጉ ካላችሁ እዚህ ጋር የምታዩት ስታስቲክስ ኮንሰልታንሲ ማየት የምትፈልጉ እዚህ ጋር በምታዩት አድራሻችን ኮንታክት ልታደርጉን ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ ዛሬው ዝግጅታችን ስንሄድ ባለፈ ካቆምንበትን እንጀምራለን። ባለፈ ያቆምነው አናላይዝ አድርገን እስከዚህ ድረስ መድረሳችን ታስታውሳላችሁ። ያ ማለት እዚህ ጋር አናላይዝ አድርገን ሞዴል ሰመሪ ወጥቷል። ሆስመሪን ላይም ሾው ቴስት አውጥተን ነበረ። ከዛ በኋላ ደግሞ እዚህ ጋር ወደ መልቲቫሪት የወሰድነው ቫሊዩን እነዚህን አስቀምጣችን እዚህ ጋር እስከዚህ ድረስ መድረሳችን አናላይዝ ማድረግን ታስታውሳላችሁ። ስለዚህ ቀጥታ ወደ ዛሬው ስንሄድ እንዴት ኢንተርፕሬት እናደርጋለን፣ እንዴት አቀማመጥ ውስጥ በምን አይነት ፎርም መቀመጥ አለበት፣ የትኞቹ ቫራብሎች ናቸው መካተት ያለባቸው፣ በምን አይነት ወይ ነው ኢንተርፕሬት ማድረግ የምንችለው የሚለውን ይህንን ዲስከስ እያደረግን አንድ ባንድ ለማየት ሞክራለሁ ማለት ነው። ስለዚህ በወርድ የተቀመጠ መጀመሪያው ታርጌታችን ወደ ዋና አናሊሳችን ከመሄዳችን በፊት እነዚህ ሆስመርስ ኤንድ ሌምሾ ቴስት ወይም ሞዴል ሰመሪያችንን ቀደም ብለን በዚህ ወደዚህ ብናይ የተሻለ ይሆናል ማለት ነው። እዚህ ሞዴል ሰመሪያችን ወይ ሆስመርስ ኤንድ ሌምሾ ቴስት ምንድን ነው? ከዚህ ባለፈም እንደተነጋገር ነው ጉድነስ ኦፍ ፊት ቴስትን ቼክ የምናደርግበት ዋን ኦፍ አንደኛው አሰምፕሽናችን ናቸው። ወደ ኢንተርፕሬቴሽናችን ከመሄድ በፊት ይህን ቼክ ማድረግ አለብን። ስለዚህ ከዚህ ጋር የምናየው ፒ ቫሊዩ ከ0.05 መብለጥ አለበት ጉድነስ ኦፍ ፊት ቴስቱ። ስለዚህ ቺ ቫሊዩችን ጉድነስ ኦፍ ፊት ቴስቱ ከ0.05 በላይ ነው። ዘ ሎጂስቲክ ሞዴል ኢዝ ጉድ ፊት ፎር ዘ ዳታ ሴት። ዳታ ሴታችን ያስቀመጠው ዳታ ጉድ ፊት እንደሆነ እና ወደ ባይናሪ ሎጂስቲክ ሪግሬሽን በባይናሪ ሎጂስቲክ አናላይዝ ማድረግ እንደምንችል ያሳየናል ማለት ነው። ስለዚህ በእንደዚህ በምታዩት መልኩ ኢንተርፕሬት ማድረግ እንችላለን። ሌላው ተጨማሪ ነገር ደግሞ ሞዴል ሰመሪን ቼክ ብናደርገው የተሻለ ነው። ብዙ ጊዜ የተለመደ አይደለም፣ ግን የበለጠ ፎከስ አድርገን የምንሰራበትም የበለጠ ሪዛልታችን ያጠናክርልናል ማለት ነው። እና ሞዴል ሰመሪያችን የምናይበት ጊዜ እዚች ጋር የምታዩት ቁጥር ላይ ፎከስ ታደርጋላችሁ። በሞዴል ስፔሲፊክ ቫሊዩ እና በአውትከም ቫሊዩ ኦፍ አውትከም ኮሬሌሽናቸው ምን ይመስላል የሚለው ነገር የሚያሳየው እነዚህ ሲግኒፊካንስ ያልናቸው ወይም ደግሞ ኢንዲፔንደንት ቫራብሎቻችን ለዲፔንደንት ቫራብሎ ምን ያክል ኤክስፕሌን አድርጎታል፣ በምን ያክል ነው ኤክስፕሌን ያደርገው፣ ዘ ኤክስፕሌኔሽን ቫራንሱ ምን ያክል ነው የሚለው ነገር ለማወቅ ከፈለግን ቀደም ብለን እሱን ሪዛልቱ አስቀምጠን ወደ ኢንተርፕሬቴሽናችን ብንሄድ የተሻለ ይሆናል ማለት ነው። በዚህኛ ኮንቴክስት ግን ወደ 15.4% ታክል ኮንትሪቢዩት ያደርጋል ማለት ነው። ስለዚህ በጣም ዝቅተኛ ነው፣ ግን ለፕራክቲካሊ ነው አናሊሲስ የተጠቀምነው ዳታ ስለሆነ ዝቅተኛ ሊሆን ይችላል። ነገር ግን በጣም ከፍ ቢል የተሻለ ነው ማለት ነው። ስለዚህ ኢፍ ዘ አር ስኩዌር ኢዝ ሃየር ዊች ኮንፊርም ዛት ዘ ቤተር ኦፍ ዘ ሞዴል። ስለዚህ ሞዴላችን በጣም ጥሩ እንደሆነ ያሳየናል ማለት ከት ፖይንት የራሱ የሆነ ከት ፖይንት የለውም ሜይ ቢ 30 ሊሆን ይችላል 40፣ ግን ከፍ እያለ በመጣ ቁጥር ሞዴል ፊት ሞዴላችን በጣም ጥሩ መሆኑ ያሳየናል ማለት ነው። ስለዚህ ሁለቱንም ቼክ እናደርጋለን። ይህንን ቼክ ካደረግን በኋላ ወደሚቀጥለው ስቴፕ ስንሄድ አቀማመጡ ነው። እንዴት ወደ ወርድ ወስደን ኮፒ አድርገን ወደ ወርድ ወስድ ከወሰድን በኋላ በምን አይነት ወይ ነው የምናስቀምጠው? እዚች ጋር በምታዩት መልኩ ልናስቀምጠው እንችላለን። ቫራብል ይኖረናል፣ ካታጎሪ እያንዳንዱ ካታጎሪዎች ይኖራሉ። እዚች ጋር ማስቀመጥ እንችላለን፣ ወይም በተሌላ ፎን ማስቀመጥ እንችላለን። ከዛ በኋላ ደግሞ እዚች ጋር ጉድ ፒዩር ጉድ ኦድ ሬሽዮን አጀስትድ ኦድ ሬሽዮችንን በእነዚህ ኮሎመን ፎን እናስቀምጣለን። ስለዚህ ዋና ነጥባችን ብዙ ጊዜ ብዙዎቻችን ጥያቄ የሚሆነው የትኛው ነው ምንም ያለበት። አሁን ለምሳሌ በዚህ ጋር ጉድ ፒዩር የሚል አለ።
ፒውር ነው ወይስ ጉድ ነው? የትኛው ነው መደም ያለበት? ለምንድን ነው ባይቀዳደም እንደፈለግን ብናስቀምጣውስ ምናን ምንድነው ችግሩ ምንድነው የሚለው ነገር ብዙዎቻችን ላይ ጥያቄ ያነሳ ጥያቄ የብዙዎቻችን ጥያቄ ነውና ስለዚህ ስናስቀምጥ የራሱ የሆነ በትክክለኛ ብናስቀምጥ የተሻለ ነው። ምክንያቱም ማኑዋሊ ካልኩሌት ስናደርግ አንድ አድቫይዘራችሁ ወይ ደሞ ኢቫሉዌተራችሁ በእጁ ካልኩሌተር ሆስ ይችላል ሪዛልት ለማየት ቼክ ለማድረግ ቢፈልግ ያስቀመጣችሁት በትን ወይ ትክክል ካልሆነ እዚህ ካስቀመጣችሁትም ትክክል አይደለም ማለት ነው። ስለዚህ የሰራችሁበት ስፔስ የሰራችሁበት ወይ አልተረዳችሁትም ማለት ነው። እና አናሊሲስ አደረጋችሁ አልተረዳችሁትም ማለት ነው የሚያሳየው። ስለዚህ በከተታ የዚህ ጋር የምታስቀምጡትን ቁጥር ቀድሚያ ማስቀመጡ የራሱ ወሳኝነት አለው። ስለዚህ በኢፒዲሞሎጂ ኮንቴክስት የምናገው ዳታ ላይ አውታችን አለ ኤቢ ዲቫይድ ባይ ቢሲ ምናም የሚለው ፎርሙላ ታስታውስታላችሁ። በዛች ማኑዋል ካልኩሌት አርገን ስናመጣ የሚመጣልን ይዛት ኤግዛክት እንዲመጣልን ማስቀመጥ ያለብን የትኛው ላይ ምን ራሳችን መጠየቅ አለብን ከምን ተነስተን ነው የሚለው ነገር ነው። አሁን ለምሳሌ እዚህ ጋር ጉድ ብየዋለሁ። ጉድ ፒውር ነው ያልኩት ለምንድን ነው? እዛ ጋር ኤስፒኤስኤስ አናላይዝ ሳደርግ የፈርስት እና ሰከንድ ላስት እና ፈርስት ወይ ላስት ሪፈረንሱ ማን ነው የሚለው ነገር ካታጎሪው የትኛው ነው የሚለው ነገር ወደ ኤስፒኤስኤስ ተመልሼ ማየት አለብን። ለምሳሌ ወደ ራሴ ተመልሼ ሳየው ዲፔንደንት ቫሪያብል እዚች ጋር ነው። እዚህ ዲፔንደንት ቫሪያብል እዚች ጋር ሲሆን ኮቪድ 19 ሰልፍ ፕሮቴክቲቭ ቫሪያብል ዲፔንደንት ነው። ስለዚህ እዚህ ጋር ሳይ መጀመሪያ ፒውር ነው፣ ሁለተኛ ደግሞ ጉድ ነው። መጀመሪያ ላይ ኮድ ያረኩት ፒውር ነው፣ ሁለተኛ ላይ ኮድ ያረኩት ደግሞ ጉድ ነው። ለዚህ በየትኛውን ጊዜ ባይናሪ ሎጂስቲክ ሪግሬሽን አናላይዝ ስናደርግ ሪፈረንስ አድርጎ የሚወስድልን የመጀመሪያው ነው። ባይ ዲፎልት የመጀመሪያው እንደ ሪፈረንስ ነው። ስለዚህ የመጀመሪያ ኮሎመን ማድረግ ያለብኝ ይሄኛው ነው ማለት ነው። ጉድ መሆን አለበት። ከዛ ሁለተኛ ኮሎመን ላይ ደግሞ ፒውር ነው መሆን ያለበት። አይ ኢንተርፕሬቴሽን ታርጌቴ ፒውር ላይ ነው ኢንተርፕሬት ማድረግ የምፈልገው። መጀመሪያ አናላይዝ ሳደርግ ራሱ ቦታ ማቀየር አለብን። ያ ማለት ሪኮርድ ማድረግ አለብን። ልክ ወይ ነበር ቦታ ሪኮርድ ሳደርገው በዚህ ፎርም መቀየር ይችላል። ጉድ ፒውር፣ መጀመሪያ ፒውር ጉድ ነበር፣ አሁን ደግሞ ቀይሬ ጉድ ፒውር አደረጋለሁ። በዛ መሰረት በዚህ ፎርም ከሆነ አናላይዝ ስታደርጉ ጉድ ፒውር ከሆነ ግን የመጀመሪያ ኮሎመን አላችሁ ፒውር ይሆናል፣ ሁለተኛ ኮሎመን ደግሞ ጉድ ይሆናል ማለት ነው። ስለዚህ በተቃራኒ ነው አናላይዝ አድርጎ የሚያመጣልን ማለት ነው። ስለዚህ ይሄኛው እዚህም በጣም ኮንሲደር ማድረግ ያለብን ነገር ነው። አለበለዚያ ካልኩሌት አድርገን እዚህ ጋር የምናመጣው ሪዛልት በተቃራኒ ሊመጣብን ስለምንችል የምናስቀምጠው የትኛው ነው ቅድሚያ ማስቀመጥ ያለብን የሚለውን ራሳችን መጠየቅ ያለብን ነገር ነው ማለት ነው። ስለዚህ ይህን ካልኩሌት ማኑዋሊ ከማልኩሌት ከምናደርገው እንዴት ሊመጣ እንዴት እናመጣው ይችላል የሚለውን በተመሳሳይ ላሳያችሁ። አንደኛው ይህ የምታውቁት ፎርሙላ ነው። ዲዝ አለ የሶር ነው ወይም ኤክስፖዥር የሶር ነው የኢፒዲሞሎጂካል ኮንሰፕት ነው። ይህን ማሳያችሁ ግን ይህን ካሰብት ቀጥታ በእጃችን ካልኩሌት ስናደርግ የምናየው ምንድነው ኤዲ ዲቫይድ ባይ ቢሲ ነው። ይህን ፎርሙላ ነው የምንጠቀመው። ስለዚህ ይሄ የሚሰራው መች ነው የሚለው ነገር ማየት አለበት። ይቺ ፎርሙላ የሚሰራ መች ነው? ኢፍ ዘ ሪፈረንስ ኢን ኤስፒኤስኤስ በኤስፒኤስኤስ ስንጠቀም ሪፈረንሳችን ላስት ከሆነ ቀጥታ ኤዲ ዲቫይድ ባይ ቢሲ ነው። ላስትን እንደ ሪፈረንስ አድርጌ ከወሰድኩኝ ኤዲ ዲቫይድ ባይ ቢሲ ይሆናል። ነገር ግን ፈርስት ከሆነስ የመጀመሪያ ከሆነ የወሰድኩኝ ግን በተቃራኒ ይሆናል ማለት በተቃራኒ የሚሆነ ምንድነው ቢሲ ዲቫይድ ባይ ኤዲ ማለት ነው። ስለዚህ ሁሌ ላስትን ወሰድኩ ወይም ፈርስትን ወሰድኩ የመጀመሪያ እንትኑን በዚህ ጋር በኖርማሊ ማኑዋል የምናውቀው ፎርሙላ ቀጥታ መጠቀም የለብንም። ስለዚህ በተቃራኒ ኦፖዚት ካልኩሌት የምናደርገው ይገባል ማለት ነው። አንድ ያስቀመጥነው ሪዛልት ከስፔሲስ ያመጣለንን ማኑዋሊ ከሚመጣው ሪዛልት ጋር ተቀራራቢ ወይስ አይደለ የሚለውን በዚህ ፎርሙላ ቼክ ብናደርግም ይችላል። ምክንያቱም ከስፔሲስ ወደ ወርድ በማኑዋል ኮር ካልኩሌት ስናደርግ ኤዲት ስናደርግ የሆነ ኢረሮች ሊፈጠሩ ይችላሉ። ስለዚህ የዚች ኢረር መፈጠር ከማኑዋሊ ካልኩሌት ስናደርገው ደግሞ ከስፔሲስ ካስቀመጥነው ጋር ኤግዛክት ካልመጣለን የሆነ ዲፎልት የሰራን ነገር ስለሚመስል ቀጥታ ቼክ እናደርገው ይገባል ማለት ነው። ለምሳሌ አሁን የኔ ቫሪያብል እዚች ጋር ሴክስ አለ፣ ሜል ፊሜል አለ፣ ጉድ እና ፒውር አለ። ስለዚህ እነዚህ ካታጎሪዎች አሉ። የአንዱ ቫሉ አለ እዚህ ጋር ኤ ነው፣
ኤቢ ነው ሲ ዲ ነው። ስለዚህ ኤ ላስት ከሆነ የወሰድኩኝ ቀጥታ ላስት ከሆነ ሪፈረንሲ ኤ ታይምስ ዲ ዲቫይድ ባይ ቢ ሲ ይሆናል ማለት ነው። የቁጥር ሲባዛ በዚህ 0.56 ይሰጠኛል። ወይ ደግሞ ፈርስት ከሆነ የወሰድኩት ደግሞ ፈርስት ከሆነ የሚሆን ምንድን ነው በተቃራ ቢ ሲ ዲቫይድ ባይ ኤዲ ቢሲ ዲቫይድ ባይ ኤዲ 1.784። ስለዚህ ቤስ ቤስ አናላይዝ ያደረግኩኝ የነበረው ግን ፈርስትን እንደ ሪፈረንስ ስለወሰድኩኝ ቀጥታ 1.78 ሆንልኛል ማለት ያ ማለት ካስቀመጥኩት ሪዛልት ከዚች ጋር እዚህ ካስቀመጥኩት ሪዛልት ጋር ተመሳሳይ የሆነው ለምንድን ነው? የመጀመሪያ እንደ ሪፈረንስ ስለወሰድኩት ነው። ስለዚህ በተመሳሳይ ሁሉም ቫራብሎቻችን ማኑዋሊ ካልኩሌት አድርገን ጊዜ ካለን ካልኩሌት አድርገን ቼክ ብናደርግ የተሻለ ነው። ምክንያቱም አንድ አድቫይዘራችን ወይ ደግሞ ኢቫሉዌተራችን ራንደም የሆነ ነገር የሆነ ፓርቱ ይወስድና ማኑዋሊ ካልኩሌት አድርጎት እዚች ጋር ከሚያስቀምጠው ጋር የተለያየ ከሆነ በሪዛልታችን ላይ የሚያመጣው ተጽዕኖ ስለሚኖር ቼክ ብናደርገው የተሻለ ነው ማለት ነው። እንደዚሁም ደግሞ መልቲፕል ነገር ከሆኑ እነዚያሁን ሁለት ካታጎሪ ነው። ሶስት እና ከዛ በላይ ካታጎሪ ካለን ግን ሪፈረንሱ ላይ ኮንሲደር አድርገን ለምሳሌ እንደ ቱ ባይ ቱ ቴብል የቱ ባይ ቱ ቴብል ነው። ቀጥታ ግን ሪፈረንሱ ከሙስሊም ወይም ኦርቶዶክስ ከሙስሊም ጋር ሪፈረንስ እንደ ኦርቶዶክስን እንደ ሪፈረንስ ስለወሰድኩት ቀጥታ ናራይ ካልኩሌት ማደርገው በተመሳሳይ ኦርቶዶክስ ከሙስሊም ጋር እንደዚሁም ደግሞ ኦርቶዶክስ ከፕሮቴስታንት ጋር እያደረኩኝ እንደዛ እዚች ጋር በምታዩት ፎርሙላ መሰረት ካልኩሌት ምናደርግ እንችላለን ማለት ነው። እዚህ ይህን አንድ ነጥብ ነው የብዙ ተማሪዎችን ስህተት ስለሆነ ይህን ነገር በደንብ ፎከስ ልታደርጉበት ስለፈለግኩኝ ነው ይህን ላስተምራችሁ ላሳያችሁ የሞከርኩት። ሌላው ደግሞ አቀማመጡ ጉዳይ ነው። የትኛው ነው እንዴት ነው የምናስቀምጠው? ማለት ሁሉም ቫራብሎቻችን ናቸው ወይስ ካንዲዴት ቫራብሎች ናቸው ወይስ ደግሞ ሲግኒፊካንስ የሆኑ ናቸው የሚለው ነገሮች ብዙ ጥያቄዎች ስለሚነሱ ያንን ላሳያችሁ ፈልጌ ነው። ሁሉም ቫራብል ማስቀመጥ እንችላለን። ኢንክሉዲንግ ኦል ቫራብልስ ኢንዲፔንደንት ቫራብልስ አት ታይም ቴብል 1 እንደሚቻል ለማሳየት ፈልጎ በዚህ ፎርም ሪፈረንስ ካታጎሪ በዚህ ፎርም ማስቀመጥ እንችላለን። ያ ማለት ሁሉም ኢንዲፔንደንት ቫራብሎቻችን በጣም ትንሽ ከሆኑ ሁሉም ኢንዲፔንደንት ቫራብሎቻችን አንድ ላይ ብናስቀምጥ ምንም አይነት ተጽዕኖ የለብንም፣ አንድ ማስቀመጥ እንችላለን። ያ ማለት ልዩነት አላቸው። እዚች ጋር አጀስትድ ኦርደር ሬሾ ወደ መልቲቫሬት የገቡትን እዚች ጋር እናስቀምጣለን። ወደ መልቲቫሬት ያልገቡትን ደግሞ ባዶ ባዶ እንተዋቸዋለሁ። ስለዚህ ሜን በዲ ሪሰርቻችን ሜን በዲ ላይ ቫራብሎቻችን ብዙ ካልሆኑ አሲቲዝ እንደዚህ ማስቀመጥ እችላለሁ። አይ ቫራብሎች በጣም ብዙ ከሆኑና የተወሰኑትን ማስገባት ከሆነ የፈለግኩት ካንዲዴት ቫራብሎችን ብቻ መምረጥ እችላለሁ። ሁለተኛ አማራጭን መጠቀም እችላለሁ። ሁለተኛ አማራጭ ምንድን ነው? ካንዲዴት ቫራብልስ ፎር መልቲቫሬት ኦር መልቲቫራብል አናሊሲስ ኦንሊ። ወደ መልቲቫሬት የወሰድናቸው ቫራብሎችን ብቻ ኮንሲደር ማድረግ ማለት ነው። ስለዚህ እዚች ጋር በዚሁ አጋጣሚ ሁለቱ ወርዶች ምንድን ነው ልዩነታቸው? መልቲቫሬት እና መልቲቫራብል የሚለው በክፍል ሁለት ባዘጋጀሁት ላይ ኮሜንት ያደረጋችሁ ልጆች አላችሁ እና እዚች ጋር መልቲቫሬት ያልኩት ምክንያት ምንድን ነው? በስታስቲካል ኮንሰፕት መልቲቫሬት አናሊሲስ ስንል ዲፔንደንት ቫራብላችን ሁለት እና ከዛ በላይ ሆኖ ኮሬሌትድ ከሆኑ የምንጠቀመው መልቲቫሬት አናሊሲስ የምንላለ ሌላ ሲስተም ነው እሱ። ግን እዚች ጋር ይህን ቪዲዮ ሳዘጋጅ ሞር ፎከሲ ወደ ጤና ሪሰርቾች ላይ ስለሆነ ጤናዎች የሚጠቀሙት በይበልጥ መልቲቫራብል ሳይሆን መልቲቫሬት ብሎ ነው የሚያስቀምጡ። ስለዚህ መልቲቫሬት ማን ነው? መልቲቫራብላን ነው። እዚች ጋር ኤክስቼንጅብሊ ሁለቱም በተመሳሳይ የተቀያየር መጠቀም እንችላለን። ስለዚህ ምንድን ነው መልቲቫሬት የሚለው ቃላት በዚህ ኮንቴክስት ብዙ ኢንዲፔንደንት ቫራብሎችን አንድ ላይ አቴ ታይም አናላይዝ የምናደርግበት ወይ ነው እንጂ ዲፔንደንት ቫራብሎቻችን ብዙ መሆናችን ለመግለጽ እንዳልሆነ በዚቹ ለመጠቆም ፈልጌ ነው። ኮሜንት ያደረጋችሁኝን አፕሪሺየት። እዚህ በካንዲዴት ቫራብሎቻችን ብቻ ማስቀመጥ እንችላለን። ይህን ካንዲዴት ሰሌክተድ የተደረጉት ወደ መልቲቫሬት የተቀመጡትን በዚህኛ ፎልደር አናላይዝ እንችላለን። ልክ ለምሳሌ አሁን እዚህ ጋር ማዘርስ ዲኩዌሽን እንደዚሁ ደግሞ ኖሌጅ ሲግኒፊካንስ አይደሉም፣ ነገር ግን ወደ መልቲቫሬት ስለወሰድናቸው
አንድ ላይ እናስቀምጥ ይችላልን የላይኛው በጀመራ ቴብል 1 የነበረው እንደ አፔንዲክስ አስቀምጠን የኛው ደግሞ ሙሉ ሜን በዲ ላይ ማስቀመጥ ይችላልው ሶስተኛው አማራጭ ደግሞ ሲግኒፊካንስ የሆኑትን ብቻ እንደዚህ ሲም እንደምናይ ሲግኒፊካንስ የሆኑትን ብቻ ማስቀመጥ ይችላልው ሲግኒፊካንስ የሆኑትን ስንል ያው በዩዚንግ ባክዋርድ ቫራብ ሰሌክሽን ወይ ሲግኒፊካንስ የሆኑትን ብቻ ለይተን ማስገባ ምክንያቱም ሌሎቹ ብዙም ኢምፖርታንት አይደሉም እዚህ ጋር ኢንተርፕሬት አላደርጋቸውም ስለዚህ የአፔንዲክስ ላይ አስቀምጫቸው ሲግኒፊካንስ የሆኑትን ብቻ ሜን በዲ ላይ በማስቀመጥ እነዚህ ላይ ፎከስ ማድረግ ይችላል ማለት ስለዚህ በሶስቱ ሜተዶች አንደኛ ሲግኒፊካንስ የሆኑትን ብቻ ማስቀመጥ ሁለተኛ ደግሞ ካንዲዴት ቫራብሎቻችን ብቻ ማስቀመጥ ሶስተኛ ደግሞ ሁሉንም ማስቀመጥ እንችላለን ስለዚህ ቤትኛው ወይ እናስቀምጥ የራሳችን ኢንተረስታችን የፍላሳችን ፍላጎት ከሆነ ድረስ ምንም የሚያስገድደን ነገር የለም ማለት ነው ይሄን ለማሳወቅ አክል ነው ይሄን ያመጣውላችሁ ሌላው ደግሞ ቀጥታ ወደ ኢንተርፕሪቴሽናችን እንሄዳለን ወደ ኢንተርፕሪቴሽን ኦፍ ኦድ ሬሽዮ ስለዚህ ኢንተርፕሬት ስናደርግ በዚህ ጋር ቴክስት ክሩድ ኦድ ሬሽዮ እዚህ ጋር ኢንተርፕሬት ማድረጉ ብዙም አስፈላጊ አይደለም ክሩድ ኦድ ሬሽዮ እዚህ ጋር እናስቀምጠው ወደ አጀስትድ ኦድ ሬሽዮ ለመግባት እንደመንደርደሪያ የተጠቀምንበት ቫልዩ ነው እንጂ ዋና ታርጌታችን ባይ ኮንሲደሪንግ ኮንፋውንዲንግ ፋክተሮችን ኮንሲደር አድርገን ሲግኒፊካንስ ወደ መልቲቫሪት አስገብተን የመጣናቸው ቫራብሎች ላይ ታርጌት አድርገን ስለሆነ አጀስትድ ኦድ ሬሽዮዎች ላይ ብቻ ነው ፎከስ የምናደርገው ስለዚህ አጀስትድ ኦድ ሬሽዮን ብቻ ነው አናላይዝ የምናደርገው ማለት ነው አናላይዝ ሳይሆን ሶሪ ኢንተርፕሬት የምናደርገው ስለዚህ የሲግኒፊካንስ የሆነ ወደ አራት ቫራብሎች አሉን አራቱንም ኢንተርፕሬት አድርጎ ይሄዳል ለምሳሌ የመጀመሪያው ሴክስ ነው ሪፈረንስ ካታጎሪ ሜን ነው ፊሜል ሪፈረንስ አይደለም ስለዚህ ሪዛልቱ የፊሜል ነው ማለት ነው ስለዚህ እዚህ ጋር የምትመጣልን ሪዛልት 2.05 ማለት ለፊሜል ነው እዚህ ጋር አሁንም ማወቅ ያለብን ነገር እዚች ጋር እናመጣው ኦድ ሬሽዮችን በኮንፊደንስ ኢንተርቫል ውስጥ መገኘት አለበት ከዛ ውጪ ከሆነ ግን ወይ ማንዋሊ ካል የሆነ ዲታርገናል ወይ ሰንስፍ ተሳስተናል ማለት ነው እዚህ ጋር ቼክ እናደርጋለን እዚች ቁጥር በዚህ ውስጥ አለች ወይስ የለችም ቼክ እናደርገው ይገባል እንደገና ደግሞ ሲግኒፊካንስ ብለን ስታርስ እናስቀምጥበት ከምን ተነስተን ነው ከፒ ቫልዩአችን ብቻ አይደለም በኮንፊደንስ ኢንተርቫልም ዲፔንድ ሆነ ኮንፊደንስ ኢንተርቫላችን ዋንን ያካተተል ወይስ አያካተተም ዋን ካካተተ ሲግኒፊካንስ ነው ሶሪ ዋን ካካተተ ኢት ኢዝ ኢንሲግኒፊካንስ ነው ዋንን አካተተ ማለት ደግሞ ሲግኒፊካንስ አይደለም ዋን ካላካተተ ሲግኒፊካንስ ነው ለምሳሌ እዚህኛው ላይ 1.34 ነው 2.9 ዋንን አላካተተም ማለት ስለዚህ ኢንሲግኒፊካንስ ነው የግድ መተናውን እዚህ ጋር በመናይበት ጊዜ 0.5 and 1 ይሄውስ ሲግኒፊካንስ አይደለም ለዛ ነው ስታር ኢንዲኬት ያደረግ ስታር ሲግኒፊካንስ ሲናት 0.0595% ኮንፊደንስ ኢንተርቫል ስለተጠቀምን ማለት ነው ስለዚህ እያንዳንዱ ቫልዩ እዚህ ጋር ኦድ ሬሽዮ በኮንፊደንስ ኢንተርቫል ውስጥ መገኘታቸው ቼክ ማድረጋችን ጥሩ ነው ማለት ነው ስለዚህ ወደ ኢንተርፕሬቴሽናችን ስንሄድ ሴክስ ሜል ፊሜል አለ ፊሜል 2.05 ማለት ከኦድ ሬሽዮአችን አንድ ነው ከአንድ በላይ ከሆነ ቁጥሩ ምንድነው ያሳየን ሞር ነው ስለዚህ ሞር ጥሩ ፕራክቲስ ያደረጉት ማናቸው ሴቶች ናቸው ሴቶች ከወንዶች ጋር ሲነጻጸሩ ሞር ፕራክቲስ የሚያደርጉት ጉድ ፕራክቲስ ያላቸው ሴቶች ናቸው ማለት ነው እንደዚህ ደግሞ ሪሊጅን በመናይበት ጊዜ ኮንፈረንስ ካታጎሪያችን ዋን ነው ኦርቶዶክስ ነው ሌላው ደግሞ ሙስሊምና ፕሮቴስታንት ነው ያ ሙስሊም ነው ሲግኒፊካንስ የሆነው ፕሮቴስታንት ግን ሲግኒፊካንስ አይደለም ስለዚህ ፕራክቲስ የማድረግ የሚያደርጉት ኮቪድ-19 ሰልፍ ፕሮቴክቲቭ ፕራክቲሳቸው በኦርቶዶክስ እና ፕሮቴስታንት መካከል ምንም አይነት ልዩነት የለም ነው የሚያሳየን በሙስሊሙ ሙስሊምና በኦርቶዶክስ መካከል ግን የሆነ የራሱ የሆነ ልዩነት እንዳለ ያሳየናል ያ ማለት በዚህ ቁጥር ልዩነት እንዳለ ያሳየናል እንደዚሁም ደግሞ አቲቲዩድ ስናይ ኔጌቲቭ እና ፖዘቲቭ አቲቱድ ያላቸውና ኔጌቲቭ አቲቱድ ያላቸው ጋር ሲነጻጸሩ ፖዘቲቭ አቲቱድ ያላቸው ሰዎች የተሻሉ ናቸው ማለት የተሻለ ፕራክቲስ ያደርጋሉ ማለት ነው እነዚህም ኤጅን በመናይበት ጊዜ ኤጅ ስናስቀምጥ ብዙ ጊዜ አሁን ኤጅን ወደ ካታጎራይዝ ወደ ማድረግ እንወጣለን ያ ሳይሆን አሲቲስ ማስቀመጥ እንችላለን ምንም አይነት ስታንዳርድ ክላሲፊኬሽን ካታጎሪ ከሌለን እንደ ኮንቲኒየስ ቫራብል ነው ለኮንቲኒቲው ኮንቲኒየስ ቫራብል እንደሆነ ማስቀመጥ ይችላል ምን እና ስታንዳርድ ዲቪዥን በማስቀመጥ በእያንዳንዱ ምን እና ስታንዳርድ ዲቪዥናቸው አስቀምጬ ክሩድ ሬሽዮና አጀስትድ ኦድ ሬሽዮ ማስቀመጥ ይቻላል ማለት ነው የግድ ካታጎራይዝ ማድረግ ግዴታ አይደለም ስለዚህ ኤጁን የሚያሳየን እዚች ጋር 0.75 ከአንድ በታች ነው ስለዚህ አንድ ሰው እድሜ እየጨመረ በመጣ ቁጥር ፕራክቲስ
ፕራክቲሳቸው የማድረግ ቻንሳቸው እየቀነሰ እየቀነሰ እንደሚመጣ ያሳየናል ማለት ነው። ስለዚህ ኦቨርኦል ዲስክራይብ ስናደርገው በዚች ወይ ማድረግ ግራስ ዲስክራይብ እናደርጋለን። ወደ ማግኒቱዱ ለማውራት ከፈለግን ደግሞ ሴቶች ከወንዶች ጋር ሲነጻጸር በ2.05 አክል ከፍ ይላል ማለት ነው። ፕራክቲስ ሞር ፕራክቲስ ያደርጋሉ ማለት ነው። 0.05 እንደዚሁም ደግሞ ሙስሊም ከኦርቶዶክስ ጋር ሲነጻጸር በ0.51 አክል ሌስ ነው ሌስ ይሆናል። ዝቅተኛ ናቸው። ወደ ወይም ወደ ፐርሰንቴጅ ስንገልጸው ደግሞ ከአንድ ስንገልጸው ወደ 0.549 አክል ይሆናል። ወደ 54.9% አክል ዝቅ ይላል ማለት ነው። ወንዶች ሙስሊሞች የሙስሊም እምነት ተከታዮች ከኦርቶዶክስ እምነት ተከታዮች ጋር ሲነጻጸሩ ሙስሊም እምነት ተከታዮች ዝቅተኛ ናቸው የሚለን ያሳየናል። አቲቱድ ደግሞ በምናይበት ጊዜ ፖዘቲቭ አቲቱድ ያላቸው ሰዎች በ3.13 አክል ከፍ ይላሉ። ሞር ከፍ የሚያደርግ ነገር ነው። እንደዚህ ኤጅ በምናይበት ጊዜ ግን ኤጃቸው እየጨመረ ሲመጣ የፕራክቲስ የማድረግ ቻንሳቸው በጣም እየቀነሰ እንደሆነ ያሳየኛል ማለት። ስለዚህ በእንግሊዝኛ ኢንተርፕሬት ስናደርግ በዚህ ፎርም ኢንተርፕሬት እናደርገው እንችላለን። ሴክስ ፊሜል ስቱደንትስ ዌር 2.05 ታይምስ ሞር ላይክሊ ቱ ፕራክቲስ ኮቪድ 19 ሰልፍ ፕሮቴክሽን አስ ኮምፔር ቱ ሜል። ስለዚህ ሴቶች ከወንዶች ጋር ሲነጻጸሩ በ2.05 አክል ከፍ ይላሉ የሚለውን መገንዘብ እንችላለን። ወደ ሪሊጅን ስንገባ ደግሞ ሪሊጅን ዞስ ፓርቲሲፓንትስ ሁ ፎሎ ኢስላሚክ ሪሊጅንስ ወይር ሙስሊም የሆኑ ሰዎች ወይር 0.45 ታይምስ ሌስ ላይክ ቱ ፕራክቲስ ኮቪድ 19 ሰልፍ ፕሮቴክሽን ሜዥርመንት አስ ኮምፔር ቱ ዞስ ሁ ፎሎ ኦርቶዶክስ ሪሊጅን። ኦርቶዶክስ ሪሊጅንን ከሚከተሉ ሰዎች ጋር ኢስላሚክ ሪሊጅን ከምና ኦርቶዶክስ ሪሊጅን ከሚከተሉ ሰዎች ጋር ሲነጻጸር ኢስላሚክ ሪሊጅን የሚከተሉ ሙስሊሞች ከኦርቶዶክስ ጋር ሲነጻጸሩ ሙስሊሞች ፕራክቲስ የማድረግ ቻንሳቸው ዝቅተኛ እንደሆነ ያሳያል። ወይም ደግሞ ከዛ የተለፈለ ሰው ወደ ከአንድን በመቀነስ እዚህ ጋር በምታዩት ፎርም 1 ማይነስ 0.45 ወደዛ ቀንሰን ወደ ፐርሰንቴጅ መቀየር ይችላለን። ከዚህ ይችኛው የበዚች መሰረት ብናስቀምጥ ግን የበለጠ ሪኮመንድድ ነው። ምክንያቱም ብዙ ጊዜ አሁን ይህ ፕራክቲስ የምነት ስኖት ነበር ሜዥርድ ነው በላይከት ይህን ሜዥር አድርገን ያመጣ ነው። ስለዚህ እንደዚህ ፕሮፖርሽናል የሆኑ ነገሮችን ካታጎራይዝድ የሆኑ ካታጎሪካል የሆኑ ቫራብሎች በፕሮፖርሽን ብንገልጻቸው የተሻለ ነው፣ እንደ ኮንቲኒቲ ከምናስቀምጥ የተሻለ። ስለዚህ ሁለተኛ አማራጭ ሞር ሪኮመንድድ ይሆናል ማለት። ስለዚህ 54.9% አካል ከፍ ሌስ ዝቅተኛ ናቸው የሚለው ነው የሚያሳየን። ወደ ሪሊጅን ስንመጣ ደግሞ ወደ አቲቱድ ስንመጣ ደግሞ ፖዘቲቭ እና ኔጌቲቭ አቲቱድ ያላቸው የሚያሳየው። ስለዚህ ፓርቲሲፓንትስ ዊዝ ፖዘቲቭ አቲቱድ ቱዋርድስ አድሄራንስ ቱ ኮቪድ 19 ሰልፍ ፕሮቴክቲቭ ፕራክቲስ ዌር 3.13 ታይምስ ሞር ላይክሊ ቱ ሪፖርት። ይህ ሞር ላይክሊ ያንበት ከአንድ በላይ ስለሆነ ነው። እዚህ ጋር ሌስ ያንበት ግን ከአንድ በታች ስለሆነ ነው። ስለዚህ ፖዘቲቭ አቲቱድ ያላቸው ኔጌቲቭ አቲቱድ ካላቸው ጋር ሲነጻጸሩ በ3.13 አክል ዝቅ ይላሉ የሚለው ነው። ፕራክቲስ ብዙ ፕራክቲስ አያደርጉም የሚለው ነው የሚያሳየን ኔጌቲቭ አቲቱድ ያላቸው ሰዎች። በተመሳሳይ ወደ ኤጁ ስንመጣ ኤጅ ካታጎሪ ሰብ በተለያየ ወይ ኢንተርፕሬት እናደርገው እንችላለን። ኤጅ ኮንቲኒየስ ነው፣ ካታጎሪካል አይደለም። አንዱ ከኮምፔር የምናደርገው ነገር አይደለም። ኤጅ የሚሆነው የእድሜ ነው፣ መጨመር መቀነስ ነገር ነው። ስለዚህ የዋን የር ኢንክሪዝ ኢን ኤጅ ኦፍ ስቱደንትስ በአንድ አመት እድሜው የአንድ ተማሪ እድሜ በአንድ አመት እየጨመረ በመጣ ቁጥር በ0.775 አክል ሌስ ላይክ ቱ ፕራክቲስ ኮቪድ 19። ስለዚህ እድሜ ሲጨምር ፕራክቲስ የማድረግ ቻንሳቸው እየቀነሰ እንደሚመጣ ያሳየናል ማለት ነው። ያንን እንደሚቀንስ ያሳየ ወይም በዚችኛ ፎርም አሁንም በዚችኛ ፎርም ሪኮመንድድ በሆኑም አንድ መግለጽ እንችላለን። የዋን የር ኢንክሪዝ ኢን ኤጅ ኦፍ ስቱደንትስ ዲክሪዝስ አድሄራንስ ቱ ኮቪድ 19 ሰልፍ ፕሮቴክቲቭ ፕራክቲስ ባይ 25-22% 1 ማይነስ 0.775ን ስናገናምሰው በዚህ ፎርም ልንገልጸው እንችላለን። ወይ ደግሞ ማግኒቱዱን ከምንገልጽ አሲቲስ ታርጌቱ ዋናው ምንድን ነው? እነዚህ በላይከርት ስኬል ሜዥር የተደረጉ ቫራብሎች ብዙ ጊዜ ማግኒቱዳቸው ላይ ብዙም ፎከስ አናደርግም። በይበልጥ ግን ታርጌቱ ምንድን ነው? መጨመር መቀነስ ኮምፓሪሽን ነገር ናቸው። ስለዚህ አስ አን ኤጅ ኢንክሪዝ ኢን ኤጅ ወዝ አሶሲየትድ ዊዝ የዲክሪዚንግ ላይክሊሁድ ቱ ፕራክቲስ ኮቪድ 19 ሰልፍ ፕሮቴክሽን። ስለዚህ ማግኒቱዱ ሳንገልጽ እድሜ በመጨመረ ቁጥር
ፕሮቴክት የማድረጋቸው እየቀነሰ የቀነሰ እንደሚመጣ የሚያሳይ በዚ አይነት ወይ እንገልጸው እንችላል። ስለዚህ ኤጅን በምንፈልገው አይነት ወይ ንገጠር ቤት እናደርገን እንችላለን። እዚህ እንዴት ኢንተርፕሬት ማድረግ እንደምንችል በሞላ ጉዳይ ለማሳየት ሞክር ያለው በሶስት ክፍል በክፍል አንድ ክፍል ሁለት እና ክፍል ሶስት ያዘጋጀሁትን ቪዲዮ በዚች እናበቃለን፣ በዚች እናጠናቀናል። ወይ ቪዲዮን ከወደዳችሁት ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። ጥያቄዎች ካላችሁን በመጀመሪያ በገለጽኩት አድራሻችን ኮንታክት ማድረግ ይችላላችሁ። በተጨማሪም ደግሞ ኮሜንት ታደርጉ ይችላላችሁ። ስለተከታተላችሁን አመሰግናለሁ። ሰላም ሁኑ።